ሰፈር እንዴት ነው መንገዱ? እንደሆነ የተባቡ ኑሮ ደህና ሰነበትሽ ወይ? ደህና ነኝ። እንደው ደህና ነሽ ወይ? ደህና እግዚአብሔር ይመስገን። እንዴት ነህ? ደህና ነሽ ወይ? ሰላም ነው። ሰላም ነው። እንደው እናንተ እንዴት ናችሁ? ደህና ነን እግዚአብሔር ይመስገን። ሰላም ነው ወይ? ደህና ነው። ሁሉም ደህና ነው። አይ ደግ አያዝ ሆነኝ። የለም ወይ? የለም። ምን ነው በሌሊት የት ሄደ? አረ ምን የሚሄድበት ያጣል ብለህ ምን ነው ምን ገጠመው? ደህና ነህ አንተ? ይልቅ ደህና ነኝ። ደህና ነኝ። እንደው እንዴት ነሽ? ደህና ነኝ። እንደው ምን ነው እንዴ ጥፍታል? አረ እንደው ምን ስራው ምን እያወቅሽው? ያውን ወቅት አልተመቸኝም አይደለ? አልተመቸኝም። እና ወደ ቤት ጎራ ነው። አይ ታየው እንዴ እኮ አሁን እንደው በዚህ ሳልፍ እንደው ልጠይቅሽ ብዬ እኮ ነው እንጂ ሌላ ቦታ ደርሱ አይደለ? ወሬ ልተር ነው እንዴ? የሆነ ሰውን ብቅ በሉልኝ እንዴ ወደዛ ፈቅጄ ልመጣ እና ወደ ቤት ግባና ታደለ። አይ እስኪ ታየው ታየው ልሂድ ግባ ታዩ ታዩ እስኪ እንደው በሌላ ጊዜ ብመጣ ይሻል ብለሽ ነው? አቶ ዛሬ እንደመጣ ግባና ታዳለ። አና እንደው ታዩ ታዩ እስኪ ውብዬ እንደው በሌላ ጊዜ ስመጣ ይሄ እንደው ጠይቃችኋለሁ ይሻለ። አቶ ግባ። አረ ታዩ ታዩ እንደው ልሄድ ቸኩዬ ነው። እዛ ደግሞ ሰው የማያረጉ ግባ ታዩ እስኪ እንደው እንደው ግድ ልጆች ደህና ናቸው? ደህና ናቸው። ምን ይዘው መጥተው ቀምሳ ታዳለ ግባ እንደው እስኪ ታየው በሌላ ጊዜ መጣ ይሻለን ብለሽ ነው? አንተ ደግሞ እንደው ሆነ ነው። የለም እንደውም እኮ አሁንም አላሰብኩበትም። እንደው በዚህ ሳልፍ እኮ እንደው እሱና ያዩ ነው ምንም ነው ብዬንም እንደው ደህና አደራችሁ ብዬ ባልፍስ ብዬ እኮ ነው። እሱማ ጥሩ አድርገሃል፣ ግን ብትገባ ይሻላል ብዬ ነው። ና ግባ። እንደው ይሻላል ብለሽ ነው? በይ እስኪ እንግዲህ ካልሽ አንማ ገባሽ ለካ አንማ አ ስመኝ እንዴት ነህ? ደህና ነሽ ወይ? ደህና ነኝ። ደህና እግዚአብሔር ይመስገን። እንዴት ነህ? ደህና ነሽ ወይ? ደህና ነኝ። ደህና ነኝ። እግዚአብሔር ይመስገን። ደህና ነኝ። ደህና ነው። አሁን ቤት ሊገባ ነው። አንማ በሩ ቤት ምን ትሰራለህ? እናተ እኔ ቤት ግባ። የለም እንደውም ላልፍ ስልኩ ሰላም ልበላት ብዬ ነው እንጂ ልገባ ነው። አዎ ልገባ ነው። የለም በሌላ ጊዜ መጥቼ እገባለሁ። ባሩ ቤት እንደውስ ዋጠኛው ነው የሚደፋው እንደሚል እንዲሁስ ምገኛ ነገር አያጣ። አሁን ምን አስበሽ ሊገባ ነው የነበረ? ኧረ ተይው፣ ቤቱ መጠጣቱን ማየት ፈልጎ ነው እንጂ ሰው ባዶ ቤት ምን ይሰራል? ምን ይሰራል ተብሎ የለ ምግብ የለ ምን የለ ምንማናንማናማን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 ማ
የሚገቡ ምንም አይኖር ቤት የሴት የለሽ ግባት ነገራት ለማማ እንደ ولكنك تجد انك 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 تجد ان
ولكنك تجد انك تجد انك
አለሽ ወይ እስካሁን እንዴ አልጨረሽም ወይ አንቺ አልጨረስኩም እኔ መጨረስ አይደለም ትንሽ ነው ቀርተኝ እኔ እኮ እንዴ ቀደም አንቺ እንዴ ሙና ነው እንደዛ እንዴ እንደዛ ከላይ ከላይ የሚያናገራት እንዴ በጧቱ ምን ለክፎ ነው ዋ እኔማ ሶስት መጣ ተመልሰሽ ተጥቆ ገረኔ እንዴ አንቺ ያወቅሽው የኛ ነው ቀየውን ሰፈር ደሞ ሌላ ነገር ቢሆን ብዬ አይደል እንጂ እኔማ ልገባ እኮ እግሬን ሰደድ ካሳረኩ ነው ከበሩ የተመለሱ እሺ እንግዲህ አስተንስ እናውራ
ትንሽ እናወራና መጣጣለን። አረ እንግዲህ ካልሽ ምን አባት ሁሉም ሞልቷል። አዎ ደሞ አንቺ ቤት ደሞ እንደው አንቺ ቤት ምን ጎሎ ምን ጠፍቶ ሁሉም ሞልቷል። ሁሉ በጅሽ አይደል ደሞ ምን አባት ሰው ነው የጠፋ እንጂ ደሞ አይ ሰው የሰው ነገር ታዩ ታዩ ያየሽው አይደል አሁን እንደው በጠዋቱ እንደዛ አስተናስተናታረኩኮ ደሞ ነው ነው እነዚህ ሰዎች በየደና ሊገበ ነበሩን ኩኒርኩ ያቺ ያቺ ሰላም ይመጣ አይደል ድርቁ እንደው ከውቶችም ባክሽ እንደው አለቁብኝ እንደው ተጎዱ አይደለም ምን እንደው እንደው እንደሚበላ ምን የለም ግጦሽላ ግጦሽ እንደው የታውቂኝ አይደል የሰው ስራ እንጂ እኔን እንደው እንትናልል በያውን ማቆ ቆጨኝ ቆጨኝ በስኪ እንግዲህ በቃ እንደው ለድ በይ በስኪ እንደው በላ ጊዜ ማቀምስ እንደው ታዩ አይ እስኪ ደሞ አሁን ደሞ እንግዲህ ያልሹ ነገር ሰመጣ ደሞ ሌላ ነገር ሊመስል አይደለ እሺ እስኪ በወብየ እንደው እንግዲህ የመጣው ጠይቃቸዋለሁ እሺ ያቺ ሰላም እንዳሰማ መመለሴ ማደራሽ አልነግራት እንዳልነግራት እንደው እሺ እሺ እናቴ በል እሺ አድክ እሺ በል በቃ ደህና ሰነ ወገኛ ለተበላ ለበላህ አድክ የኔም የለ እንኳን ያንተ ልሰጥ